ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ሴቶች ከወለዷቸው ልጆች ሁሉ የሚበልጠው እንደሌለ የመሰከረለት የመንገድ ጠራጊው የመጥምቀ መለኮት ቅዱስ ዮሐንስ የልደቱ በዓል በእጅጉ የከበረ ነው። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ እነሆ ብሎ ነቢዩ ኢሳይያስ የተናገረለት መጥምቀ መለኮት ቅዱስ ዮሐንስ ነው። ነቢዩ ሚልኪያስም ስለ እርሱ በፊትህ ጎዳናዬን አስተካክሎ የሚጠርግ መልእክተኛዬን እኔ ሰዳለሁ ብሎ ትንቢት ተናግሮለታል። የመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል ሲከበር ብፁዕ አቡነ ኤልያስ የጎሞ ጎፋ ሀገረ ስብከት ሊቀ ጳጳስ መልአከ አርአያም አባ ኃይለ ማርያም በፍቃዱ የካቴድራሉ አስተዳዳሪ ሊቃውንተ ቤተ ክርስቲያን ካህናትና ምእመናን ተገኝተዋል። ታቦታተ ሕጉ ገቢራተ ተአምር ወደሚያደርገውና በስሙ ወደ ተሰየመው የጠበል ስፍራ በማቅናት ሥርዓተ ጸሎት የተከናወነ ሲሆን የጠበሉ በረከት በብፁዕ አቡነ ኤልያስ ለምእመናን ተረጭቷል። ታቦተ ሕጉ በአውደ ምሕረት ቆሞ ምእመናንን እየባረከ ሲሆን የደብሩ ሊቃውንተ ቤተ ክርስቲያን ዝማሬ አቅርበዋል። በመወለዱ ብዙዎች ደስ ይላቸዋል ተብሎ የተነገረለት የመጥምቀ መለኮት ቅዱስ ዮሐንስ የልደቱን በዓል በማስመልከት በደብሩ ሰንበት ትምህርት ቤት አባላት ዝማሬ ቀርበዋል። ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት፣ በረከት ይደርበኛ ሕይወት። ባርከን አባታችን ቅዱስ ዮሐንስ፣ ቅዱስ ዮሐንስ የሁላችን አባት። ባርከን አባታችን ቅዱስ ዮሐንስ፣ ቅዱስ ዮሐንስ የሁላችን አባት። ተቀበል ተቀበል ተቀበል፣ ስማን ጸሎታችንን። በዕለቱ ትምህርተ ወንጌል በበኩረ ትጉሃን ደመላሽ ቶጋ ተሰጥቷል። የተቀደሰ ማህፀን የተቀደሰ ትውልድ ያፈራል። የኤልሳቤጥና የዘካርያስ ማህፀን የተባረከ ወገብ የተባረከ ማህፀን ስለሆነ ለዓለም መድኃኒት የሆነው ክርስቶስ ሲመጣ መንገዱን ሊጠርግለት ዮሐንስ ቅዱስ አባቱ ዘካርያስ እንደተናገረለት በሉቃስ ወንጌል ምዕራፍ 1 ቁጥር 74 ላይ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ ደግሞም አንተ ሕፃን የልዑል ነቢይ ትባላለህ ተብሎ የተነገረለት ቅዱስ ዮሐንስ ወንጌላዊ ሲወለድ መንገዱን እየጠረገ ጎድጓዳውን እየሞላ ስርጓጉጡን እየነቀለ ተራራውን ዝቅ ይበል እያለ ለጌታ መንገድ ያዘጋጀ ነቢይ ጻድቅ ቅዱስ ዮሐንስ በዛሬው ዕለት እነሆ ለዓለም ፈውስ የመንገድ ጠራጊ የትውልድ መድኃኒት ሆኖ ተገለጠ። ክብር ምስጋና ለእግዚአብሔር። በመልአከ አርአያም አባ ኃይለ ማርያም በፍቃዱ የካቴድራሉ አስተዳዳሪ ጋባዥነት ብፁዕ አቡነ ኤልያስ የጎሞ ጎፋ ሀገረ ስብከት ሊቀ ጳጳስ ሰፊ ትምህርተ ወንጌል አስተምረው የአውደ ምሕረቱ መርሃ ግብር በጸሎት ተጠናቋል። ለምን ዛሬ በዚህ ዘመን እነ ዮሐንስን የሚሸከም ማህፀን የለም የለም እኮ እነ ተክለ ሃይማኖትን የሚሸከም ማህፀን የለም።
كان أنت يتجنون أجو كم من أن كقدسان يتجنوا قدسان بزوج سمايتات كنزوج غابيتشا بزوج سمايتات بزوج قدسان تجين توال هي تمرت غدي زاري بزوج تمرت نايو هي زان مني هون يتبعلو زاري تولدوا ميولدوا هزانات يانجزي يوحناس يبيت سووتشو ينسا وتيتنو يبيت سووتشو يس يا صلوات وتيتنو قدوس يوحناس صار كان نبرو بجزاير فيت ناو يا يهود الشموت تشكموا شلو دوروا يوحناس يسقطاچو ان ابراهام لا ابراهام يساقن يسقط امراك ما يرسى امراك نيانا من رساو سو جزاير سو نا يرسى نيانا سون من ينقاو جزاير سو نا ينقم وستن نو ميمرمرو لنا نمي مرمرا نعم دوس يهندس بزي هيدت بيتا مانكسو تانكا بيتا مانكسو ستافا اكاغابا اباتو تجدلى يهندس مانكسو سماك كارباتين انا ساغبو يالا كاتاكا متا هايان كدوس باهتاوي نسو باهتاوي يجيبين ملك تانيا هونو ين علم يمرا كدوس يهندس